ፋሽስታውያን ወራሪ ኃይሎች እንደ ሁሉም የትግራይ አካባቢዎች በመዕራብ ትግራይ ማይጸብሪ ከተማም በርካታ ግፎችን ፈጽመዋል። እነዚህ ከሰብአዊነት ጎዳና ወጥተው የክፋት ጥግ በትግራይ ተወላጆች ላይ እየፈጸሙ ያሉት አረመኔዎች በንጹሃን የማይጸብሪ ነዋሪዎች ላይ ያደረሱትን ግፍ እንዲህ ይነግሩናል። ገዛአትም ታጽይ ነሩ አጾስ ሄረማትም ቤታችን ተዘግቶ ነበር። ሰብረው ገብተው ሞባይሎቻችን ዘረፉን። መስታውት ሰብረው አበላሽተው ነው የሄዱት። ባለቤቴንም የዛን ቀን ገድለውት ሳይቀበር ነው ያደረው። ሳይተቀበረን ሐሪሩ አገዛይ መጽዩ መሰራ አምጪ ቤቴ መጥተው መሳሪያ አለሽ አምጪ ወርቅ ብር አምጪ ያሉ ፍራሽ ሳይቀር አንስተው ነው የፈተሹት። እኔ ምንም የለኝም ደሃ ነኝ ስላቸው የምን ደሃ ነው ትግሬ ኮነሽ ብለው ብዙ አሰቃይተውኛል። ባለቤቴንም መሃል አስፋልት ላይ ገድለውት ሄደዋል። ሳየም አመሃል ጽርጌ ዘርግሃ ማኸይደም ይሁን። በእነዚህ ግፈኞች ቤተሰቦቻቸውን ያጡት ወገኖች በወቅቱ ሬሶቹን አንስተው እንኳን መቅበር እንዳልቻሉም ገልጸዋል። 15 ሞይቶ በእለት 15 ገድለውት ሳይቀበር ቆይቶ በንጋታው ተለምኖ ብር ተከፍሎ ነው የተቀበረው። እኔ ከተቀበረ በኋላ ነው የመጣሁት። እንዳልመጣ ጠላት በየቦታው ዲሽቃና ብሬን ተክሎ ነበር። ቆይቼ ስመጣ መቃብሩን ማግኘት አልቻልኩም። ለቅሶ እንዳልቀመጥ ስለሚገድሉን በውስጣችን ይዘን ሳናለቅስ ዝም አለን። በቃ ያልቀስናውን ሐምብ ውስጥና ውጥናያ ስቅል በ15 ቀን ተገድሎ ዛካቢ እንኳን ቤተሰብ ይሁን ከሱ ጋር የነበሩም ለመቅበር መኩረው ነበሩ፣ ግን አልተሳካ። መከላከያ እዛ እየጠበቁ ነው ያሉ አትግቡ ተመለሱ ስላሏቸው ያው 15 የተፈጸመ ገበኑ ያው 16 17 ያው 18 ቀን ነው አመድ አዳም የቀመሰ ማለት ነው። ምንም እንኳን ትግራይ ሙሉ ለሙሉ ከጠላት ነጻ ባትወጣምና በከበባው ውስጥ ሆነን በርካታ መከራዎችን እያሳለፍን ብንሆንም በከፊል ጠላት ከመሬታችን በመውጣቱ እፎይታ አግኝተናል ይላሉ የጥቃቱ ሰለባ የሆኑት ወገኖች። ተበድያለሁ። 2 ልጆች ነው ያሉኝ። እሱም እግዚአብሔር ያው ቅኑ ሰው ነበር፣ ለህዝብ አገልጋይ ደግ ሰው ነበር። ግን እሱ ተነጥቋል። ያው በደል ሚሰራው ያለ ሰው ሲሮጥ ያሳየኝ ይሆን ብዬ ነበር። ያው አይቻለሁ። ሸነቃ ፍርድቅሽና ኮና ሐድር ከአምና አሁን ትንሽ ይሻላል። ቢያንስ አሁን ሰላም አለን፣ ተኝተን እናድራለን፣ ቤተ ክርስቲያን እንስማለን። ሰላም አግኝተናል። ስታኑን ወጽናን ስዑን ሰላም በለ ሰላም ድረክ ብለና ዝራማ